ረድዬ እንድነቀስ ፈቀድሽልኝ ማለት ነው? ግን እንድትነቀሽ የምፈልገው መላ ሰውነትሽ ነው። ረድዬ አያሳስብም። ከላይ እስከ ታች ነው የቻይናን ግንብ ተጭ አድርጌ የምነቀስልሽ። ግን ወንዶች ደግሞ ግንብ ሲያዩ ለመሽናት ይወሰውሳቸዋል። ስለዚህ ተንቀሳቃሽ ሽንት መሽናት ትገዙልኝና እሱን ይዤ ላጥ። እኔ እንድትነቀሽ የምፈልገው ግንብ አይደለም፣ መማሪያ መጽሐፍሽ። አረ ረድዬ በናትሽ እንደሱም አይሆንም። ደግሞ ሱሰኛ ተማሪዎች በርካሽ ቢሸጡኝ እሱ ማለት ነው ነበር። እኔ ሱቅ ስትደርሺ በሙቅ እያጣበኩኝ ሙዝ መሸጫ አረግሽ ነበር። ገና ለገና ብሬ ያረጀ ብለሽ መቀለድ ጀመርሽ። ያው ሰው ጋዜጣ ጋዜጣ የሚል ወሬሽ ናውሪ እንጂ ጆክ እንኳን አያምርብሽም። እንዳታሳስቺ ዞር በይልኝ። እንዴ ገና ለገና ቀልሽ አያስቅም ስላልኩሽ ልትማች ነው? በቃ አያስቅም ከተባለ አያስቅም ነው። በግድ ልሳቅ እንዴ? ልጅቷ ምን ሆናለች ዛሬ? ልጅቷ የቷ ልጅ? እኔ ነኝ እና ረዴት። እሰይ እና ረዱ አይደለሽ ማናለሽ? አሁን ዞር ትይልኛለሽ፣ አለበለዚያ እፈጭሻለሁ። ፍጭኛ እኔ ምን አገባኝ? መፍጫሽ የሚበላሽው አንቺ ነው ወይስ ትልቅዬ መፍጫ ገዝተሽ ነው እንደዚህ የምታስፈራሪኝ? አትነቀሻት፣ እርምሽን አውጭ። እርም የሰጠሽኛ ትመስኝ። እሺ ኬት አምጥቼ ነው የማወጣልሽ? እንደው ምንም ነገር ሳታቂ ነው ካልተነቀስኩ ብለሽ ሀገር እያዝልኝ የምትዩ? በመጀመሪያ ደረጃ ሀገር ያዙልኝ አለ፣ ሁለተኛ ደግሞ ሀገር አይያዝ። ምንም አታቂም ላልሽው ነገር ደግሞ ነፌታቱ ዲዛይን ስልክ ላይ ያለ ከፈለግሽ ላሳይሽ። ረዲ አትነቅ። በእኔ ገላ ማን ስለሆንሽ ነው የምታዥ? ገና ለገና ድብድብ ስለማልችልሽ ነው አይደል? እስቲ አንቺ ልብ ካለሽ ገጠር ያሉ ዘመዶቻችን ሲነቀሱ አትናገሪያቸውም ነበር? ያጠናፍሩሻላ። ያ ሌላ ይሄ ሌላ። አረ በናትሽ የማይገናኝ ነገር አታገናኝ። እስቲ አሁን ያ ሌላ ይሄ ሌላ የሚለው ዘፈን እዚህ ጋር ምን አመጣው? ሶስት እስክ ቆጥርልሽ ድረስ ከአጠገቤ ዞር ካላልሽ ግን እኔ ራሴ ሶስት እስክ ቆጥር ከዚህ ቦታ ካልሄድሽ ምን ልትሆኚ? ያው እስከምችለው ድረስ ቆጥራለሁ። ወሮ እስቲ ምሳ አቅርብልኝ። እዴ የዋለ ምግብ ነው እንዴ ሸፋፍነሽ የምታመጭልኝ? እኔ ልጅ ውሮ ልጄ ስታርተር መሆኑ ነው አይደል? ኧረ ስታርተር አይደለም፣ ክሽን ያለች ቺክን ሳላድ። ታዲያ የት አለ ቺክኑ? ያው ብሬ እሱ ብቻ ነው የጎደለኝ። በጣም ይጣፍጣል፣ እስቲ ቅመሰው። ዋናውን ምግብ ቀምሼ ነው የምፈርደው። ዋና ምግብ? አዎ ዋናውን ምግብ ቀምሼ ነው የምፈርደው። አረ ዋና ምግብ የለውም እንዴ ብሬ? አንቺ አይደለሽም ጥፋተኛዋ፣ ያች ሬዴት የምትባል ልጅ ነች ፍየል አድርጋ ያስቀረችኝ። አረ ብሬ በእናትህ አትዘን። ያው የአመጋገብ ስታይላችንን ወደ ኤዥያ ከመውሰዳችን በፊት የምዕራባውያንን መጀመሪያ እኮ እንለማመድ ብዬ ነው። ከዛ በቀጣይ ውሻና ድመት አቀርብላችኋለሁ ነው አደለ? አረ ውሻና ድመት አደለም፣ የባህር አሳ ሎብስተር የሚባል አለ። ይሄ ባለ ስምንት እግሩ ግብድየው ብታይ እንዴት እንደሚጥማሉ። ያው አንዱ ደግሞ 1500 ብር ነው የሚሸጠው። እኔም እኮ ረዱን ስራ አስጭኝ ያልኳትኝ ከምትሰጠኝ ገንዘብ ላይ አጠራቅሜ እሱን መቅመስ ነው ዋናው አላማዬ። የእኔ ልጅ ሁሉ እኔ ልንገርሽ፣ በ1500 ብር የባህር አሳ ከምበላ በነፃ የባህር በራችንን ባስመልስ ይቀለኛል። አንቺ ምን እየሰራሽ ነው? ረዱዬ ቻይና ካለው ጓደኛዬ ጋር ቻት እያደረኩኝ እሱን ስጨርስ አስተካክላለሁ ስል አይመሽ መሰለሽ። አስገድዳ የረሃብ አድማ እንደምታስመታል እኔ ድሮ ተናግሬያለሁ። ምግብ አልሰራሽም? አረ ረዲ ቅድም ገራሚ ቺክን ሳላድ ሰርቼ ነበር፣ ግን ብሬ ጣፍጦት ነው መሰለኝ እንዳለ ጭርስ አደረገው። እነዛ ሶስት ብር መድበው በጀቱ አልዳረስ ሲላቸው 3 ሚሊዮን ብር ነበር የመደብ ነው በሙሰኞች ተበላ እንጂ የሚሉት ሰዎች ልጅ እያሉ ቁርጥ አንጭ
ልጆቻችን ነበር የሚመስሉት። ቀስ አረ ቀስ እንዴ መንግታ ቤት እየሰጠባችሁ የታክሲ ጋቢና መሰለቻችሁ አይደል? ስልኬስ ግፍ ያለሽ ስለሆንሽ እንዳይሰበርብሽ ይሄ ሌባ ሆሽ እንዲረዱ ይሄ ታክሲ ተራማ መገናኛ ወይም ሜክሲኮ መሆን አለበት። ከምን ይበላሻል? አባ አቡን ሎተሪ ለምን እንደውሰድክበት? እሱኮ 40 ብሩን ሆጭ አድርጎ ኮነ ይገዛ። አብት ቀደዳ አብት ቀደዳ ከመቼ ጀምሮ ደሞ 40 ብር ሆጭ የሚለው ውሸት? አይየብሪ ሆጭ አቁት ለታሸማግሉ መጣችሁ እናንተም ላቅመሽምግልና ደርሳችሁ ማለት ነው። ግን ከማሸማገላችሁ በፊት እናንተን የሚሸማግል ሌላ ሽማግሌ ብትፈልጉ ይሻላል። ዘንድሮ እኮ ያጣ ነው አሸማጋዮቹን የሚያሸማግልልን ነው። አባ የሰው ቁስል እንደራሴ እንደሚሰማኝ ታውቃለህ አይደለ? ምንም ጥቅም አግኝቼበት አይደለም። ወገቤስ ኪንቀጠቀጥ ድረስ ያሳደግኩት አቡ ህመሙ ህመሜ ጥቃቱ መጠቃቴ ነው። አረ ለምን አንድ ፊቱን መንታነን ብትያሻልሽ? ተባለ ባክሽ ሰው ሲያልፍለት ዘመደ ብዙ ነው። አንየንም ከህት ከተማ ከኪጋሊ ደውሎልኝ my bladder ሲለኝ እኔ ሴፍ ብላተር ነኝ ብዬ ነው የዘጋሁበት። አቡ ሀቁ ስለተነጠቀበት ያሐዘን ማቅ ለብሷል። ብሬ ማቅ የሚባል ደግሞ ብራንድ ልብስ አለ እንዴ? ድብና አርጉ ዲዛይነር አጥቶ ነው እንጂ እንዴት አለ የባህል ልብስ ይወጣል መሰለሽ? ወል ብሬ ጩቢት እንዳለ ሎተሪውን ብትመልስልኝ ይሻላል። ያለበዛ አጥፍቶ ጣፊ ነው መሆንብ ታይዘን እናልቃታለን። ቦምብ እንደሆነ በብድር የሚሰጠኝ ሰው አግኝቻለሁ ብሏል። አሃ አበዳሪው ቀድሞ ሞቶ ሲኦል ላይ ጠብቆት ከዛ ሂሳብ ሊወራረዱ ነው ማለት ነው። አንተ ግን ለምንድነው ካቡላ የወሰድክበት? ለ40 ብር ብለው ቀስቀዛ ጦርነትን ሲጀምሩ ሳይ ለ5 ሚሊዮን ብርማ ፕሮክሲዋር ጀምሮ እናንተንም ያጋድሉብኛል ብየኮ ነው። እና ታዲያ አንተን ገለው እርስ በርስ እንዲገዳደሉ ነው የምትፈልገው? አ ለታስፈራሪ ነው እንዴ መጣችሁ? አዋ በያለው እኮ በ9ኛው ሺ ልጅ አባቱን ይቆነጥጣል በየተንብዬ የነበረው ይው ተፈጸመ። ዝም ለወርቁ ግን አይደለም ሰው ጉዳይ እንኳን አትገልም በይና ነገር ነው። መንገዱ ዘግቻለሁ ማለፋች የምሳሳት ኪንዲሽናል ሰርሽም እንዴ? የምሬ ነው ዮ አልፋሎ ምት ይኮነ እንደባልሽ ነረተሻለሽ። አረ ማክሽ እንደውስት እንደባሌ መነረከቻልሽ ካፊጌሽ ነው ባሌ ነርችል ቀላል ሰው አርገሽኛል። ከዩቲዩብ ላይ ቲዩቶሪያሉን ዳውንሎድ አርገሽ 3ኛ ዳኔ ያስኩ ሰው ነኝ። አንቺ ሶሩ አሳልፊኛው በግቢያችን መብቴ መሰለኝ የሹም ዶሮ ሸይባል ማለት ለነገሩ ምን ታረጊ አባትሽ ነው ያሞላቀቀሽ። ምን ይደረጋል አላሳልፈም ካልሽ በሌላ መንገድ ይሄዳልና እኔ ክስትና ደጂ ደስ ለምትኝ ነው እንጀራ ማጋገር አስለምጂልሽ ነው የመጣሁት። እሺ አታስለማምድሽ ምን እንዴ? እሷ ካስለምድችኝማ ታስፈጋኛለች። ያው በቃ ጀስት አላረ እንደ ሆቢ እንዲሆን እንፈልጌ ነው። አንቺ ጨዋታ ላይ ነሽ እቴ እናንተ ቤት ያለው ልጅ ላምጣ ሆነ አሳልፈው ቤትማ ሄዳችሁ ማለቴ ረዲ ልጁን በጣም ስለወደደችው ያበላችሁ ነው። ለግብ ከናንተ ተርፎ ምን ማለት ፈልገሽ ነው? እኛም እኮ ስንጠግም እናስተርፋለን። ጭሚቲ ጭሚቲ እንዴ ምን ሆነ ራፊት እኔ ጣልከው? አልፈልገውም አልፈልገውም። ጭሚቲዬ አታኩርፊሽ በቃ ምርጥ ፊት ቆንጆ ፊት ይገዛልሃል። እኔ እኮ አንተ ሚሊዮነር ለሆንኩ ለምዶኒ ሳቂ ሳቂ የሚለኝ እህቴ ወገኔ ዘመዴ ስለሆንሽ ነው። እንደውም በቅርቡ ታናሽ እህቴ ወገኔ ናት የሚል አዲስ ዘፈን ለቀልሻለሁ። ሀ ምርጥ አሳብ ጩቢቲ። ታናሽ እህቴ ወገነህ መሆኗን በዘፈን ስታረጋግጥ የኢትዮጵያ ህዝብ ነው የሚደመምብህ። ይሁን ጩቢቲ እንደምንም እንደምንም ብዬ ሎተሪውን ከብሬ ቀበልላለሁ። ግን 30% ነው ተሰጠኛለህ? አቤት አቤት
ጠበቃ ጠበቃ ሁኝልኝ አልኩሽ እንዴ? አቤት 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 ተስማምተን መብላት ይያቃተን የጠበቃ ዚዛ ሆነን አረፍነው እኮ ምልሽ እንዳይመስልሽ። ሌላ ባዳ ከሚበላኝ አንቺ ብትግጭኝ ይሻለኛል። ባዳ? አዎ ብሬና ቡኖ ባዳ ና ለነገሩ ለተን ነው። በገንዘብ ሲሆንም አቀልድ የለም። ሩም ሳያቸው ሳያቸው ዘመዶቻችን አይመስሉኝም ነበር። ቆይ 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 በማ በኩል ነው ግን የሚዛመዱ? ኧረ እኔ ታውቂያቸው። እኔም እንዳንቺ እዚህ ስመጣ ነው ያገኘኋቸው። እገባለሁ ቁጭ ብለዋል። በቃ ስማማ ለምን ብሬን አናስወግደው? ማለት እዚህ ከሚኖር ገነት ቢኖር ይሻላል ብዬ ነው። አቤት አንቺ ርኩስ፣ አቤት አንቺ ጨካኝ። እኔ አላሳዝንሽ እሺ አስወገድ ነው ይባል። ከዛስ ቀብር አለ፣ ሳልስት አለ፣ ንፍሩ መቀቀል አለ፣ ወጪ አለ፣ 12 አለ፣ ምንድነው ስሙ 40 የሚባል ነገር አለ፣ ሐውልት ምርቃት አለ፣ ሙት ዓመት የሚባል ነገር አለ። ለዚህ ሁሉ ብሬን እያወጣው ደሃ እንደሆነ ነው እንድትፈልጊው? አንቺ ጨካኝ፣ አንቺ ርኩስ። ወይ ታድለን። እኔ እኮ እኛም እንደሰው ወግደር ሰውን በቃ በሀብት ልንጋደል ነው። አሁን እኮ ሙሉ ሀብታም ለመባል ቴሌቪዥን ላይ ቀርበን ሀገሬን ኢትዮጵያን እወዳለሁ እያለን እያወራን ልጆቻችን እዚህ ድርሽ እንዳትሉ ብለን ውጭ ማሳደግ ብቻ ነው አይቀር። አንቺ ብቻ የሎተሪውን ጉዳይ ከዳድጋ ጨርሽልኝ። ከዛ በኋላ ያሰላ አረብ ነው የምንሆነው። እንቀላለን። አይ ግበል እንገዛለን። እስኪ ምን ይዤ እንደመጣው ገምች። ግምት ላይ እኮ ኦበዝ ቦን ኖሮ ግሬዲ ላይ ደስ ደረደር ነበር። ደረደር ወይ ግን አቡ በግምት የሚገኝ ትምህርት አይነት የለም ማለት ነው? ኧረ ሞንቷል ዋክሽ አታካብዚ እንዴ። አሁን ለምሳሌ የኛ ቤቱ ኤሊቱ ጩባዋ እሱ እኮ ግግሙ በግምት ነው የተመረቀው። ፈተና ላይ ሲቀመጥ ቤቲንግ ነበር አሉ የሚያስመስለው። ቤቲንግ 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 ምን ነበር? ውሮ አንቺ እኮ ነሽ፣ እስከ አስረዳሽ ሳሙኑ ይደርቅብሽ። ውይ ረስቸው። እና ምንድን ነው አልከኝ? የድሮ ታናሽ እህት ትግደለኝ፣ ወንድሟ ጽድት ብሎ እንዲታይላት ምንም ሳይላት ካልሲውን ልብሱን ምናምን ጽድት ድድድድ አድርጋ ነበር የምታጥብለት። በተለይ ቀጠሮ ኖሮት እንደዚህ ቀዩን ቲሸርቱን ይዞ ከመጣማ እኔ የድሮ ታናሽ እህት ስላለው እንኳ አላጥብልን። ሂድና እሷን ጠይቃ፣ እሷ ጠብል ስትፈልግ። ደግሞ በጣም ደስ የሚለኝ ምን እንደሆነ ታውቂያለሽ? እንዲህ ጥጋብ ጥጋብ ሲላት ወስዶ የሚያጠናፍራት ነገር። እሱማ ድሮ ነበር። ደግሞ ያኔ ማጠባ ብቻ ነው እንደሚገርም፣ ጨምቃ ሁላ ታሰጣለት ነበር። አሁን አትጨማለቂ። እንደ ታናሽ እህት ነስሽ ይቺ ለቅለቅለቅለቅ ታደርጊያታለሽ። ለቅለቅለቅለቅ ልብስ ገምቼ ጀምሮ ለቅለቅለቅ ተደርጎ መጽዳት የጀመረው ሁሌ። ደግሞ ታናሽ እህት የወንድሟ ልብስ ማጠብ አለባት ያለው ማን ነው? አጼ ቴዎድሮስ። አንቺ ግን እንዴት አባሽ ነው የጠገብሽው? እሳቸው አይሉ ደግሞ ቢሉ ዋሽንግ ማሽኑን ከነ ላውንደሪ ሳሙናው ገዝተው ነው። አንተ ምን አመጣ? ምን ቅድም እንደዛ በሳም ማስታሯርጭኝ ቀጣይ ቅድሽ ደግሞ በርበሬ ማጣ እንደሆነ ስለደረስኩበት ቀድሜ በርበሬ አንደፍቻታለሁ። በአፍሽ ነው የማስለቅምሽ። ይህ ቴሌግራም የምትዩ ነገርሽን አይቼ ጨዋ ልጅ ስለሆንሽ በጣም ደስ ብሎኛል። ወይኔ ብሬ፣ ወይኔ ብሬ። ቆይ ሚስጥር መደበቅ እንዳለበት ምን አድርጌ ባሳድገው ነው የሚገባው? ብሬ ወይኔ ጉዱ፣ ልትቆነጥጠው ነው። ቆይ ብሬ፣ ስልኬን እንደዚህ የተቀበልከኝ ገመናዬ ላካ ገመና የድራማ ርዕስ ነው። ሚስጥሬን ለማንም ለማሳየት ነው? አትይበት አንቺ እጀርዘ እንደ ዳድ ላይ እንደዚህ ብለሽ ካሁን በኋላ እንዳትጮይበት እሺ? ትቀልዳለህ። አይዞ ዳድ አይዞ፣ ጮኸችበት። አይዞ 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 ዳድ። ስሚ፣ በስንት ጅንጀና በስንት ልመና ያመጣነውን የግብዣ ሀሳብ ይኸውልሽ በሆነ ምክንያት እሱ ይተወውና እሰይፍሻል። ይኸውልሽ አንቺ ስልክ ላይ ያለ ብቸኛ ሚስጥር ሚስጥር አለመኖሩ መሆኑን ደርሰንበታል። እኔም እኮ ተናገር ያለው እች ልጅ ከፍለናትም አትበላሽም አልኩኝ።
እሺ ቆይ ሜሴጆችን እንዳላምባችሁታ? እሄ ሃይ ቆንጆ ብሎ ሲጽፍልሽ ተሳስተሃል የኔ ስም ውሮ ነው ብለሽ የመለሽለትን ከሆነ አላነበብ ነው። እኔ ደግሞ እሱን ያነበባችሁት መስሎኝ በጣም ጨንቆኝ ነበር። በቃ እሱን ካላያችሁትማ ችግር የለም።